مانم كوچه متا مانم مامارا ميبال نگر يمتا يلم مانگست گبتو بتككلنيو مانگر گبتو بيي ك امارا كل وي تولو يمتو ميواگا كاله وي تا گوجام تا گوندر متو ميواگا كاله زوكو يگنيال يگنيال بيفا باين باين معناتنو سلازي كيتن يمتا سو يلم كيمتا حيل مانم يلم فانو ودا ولگا گبتو تقات فصم بميل صنفنيا يو اورومو پوليتيكنيوچ يميارامدوت اجندا فصوم كونت يراق مهونو تناغروال باكبابيو يقروت يتوسنو اماروچ راساچون لمكلاكل يميادرغوت يال موت باي تگادا يتگل ان جوار محمد بميمروت پارتينا بليلوچ صنفنيا اورومووچ اندال تودرن يتگلصم سلهونم بولگا يقروتنا اماروچ لمچفچف فانو ودا ولگا گبتو تقات فصم يميل يحسد پروپوگاندا نياسراچو نو تبلوال يهن گوداي اسملكتو يولگا نواريوچ سلا اتقال የአከባቢው ሁኔታ የሰጡትን መረጃ በዝርዝር እንመለከታለን። የተመድዋና ጸሐፊ አንቶኒዮ ጉቴሬዝ ወደ ኢትዮጵያ ሊመጡ መሆናቸው ተነግሯል። አንቶኒዮ ጉቴሬዝ ወደ ኢትዮጵያ የሚመጡበት ምክንያት ምን እንደሆነም ታውቋል። ይሄንንም በዜናችን እናስቃኛችኋለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበናል። በመረጃችን ቀደም ሲል ካስደመጥናችሁ አበይት ጉዳዮች በተጨማሪም የምንሊክ ድኩላን በተመለከተ ከደቡብ ወሎ የተሰማው መረጃ የህፃናት አድን ድርጅት ድጋፍ ትግራይ ክልል ደረሰ መባሉም በኋላ ከተማ የአራት አመት ጻድጅን አስገድዶ የደፈረው ግለሰብ ስለተወሰነበት ሁኔታ እንዲሁም ሌሎች በዝርዝር መንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁ ደግሞ ቻናላችንን ሰብስክራይብ ያደርጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋብዘን አብራችሁን ስለምትሆኑም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። አርቲስት አሊ ቢራ በአዲስ አበባ ከተማ አደባባይ በስሙ ይሰየማል ተባለ። አርቲስት አሊ ቢራ በአዲስ አበባ ከተማ አደባባይና ተመረተ ቤት በስሙ ይሰየማል ሲል የአዲስ አበባ ከተማ አስተዳደር አስተውቋል። የአዲስ አበባ ከተማ ከንቲባ አዳነች አበቤ በተላንትናው ለት በአዲስ ሚዲያ ኔትወርክና በኦሮሚያ ቱሪዝም ኮሚሽን ተበብር በሀገር ፍቅር ቲያትር ቤት አርቲስት አሊ መሐመድ ወይንም አሊ ቢራን ለመዘከር በተዘጋጀው መድረክ ላይ በከተማዋ ለአርቲስቱ መታሰቢያ የሚሆኑ አደባባይና የተመረተ ተቋማት እንደሚሰየሙ ተናግረዋል። በዝግጅቱ ላይ የአርቲስቱን ባለቤት ጨምሮ ሌሎች የሙዚቃ ባለሙያዎችና አድናቂዎች ታደሙበታል ተብሏል። አርቲስት አሊ ቢራ በጥቅምት ወር መጀመሪያ በድጋሚ ሆስፒታል ከገባ በኋላ በሕክምና እርዳታ ቆይቶ ጥቅምት 27 ቀን 2015 ዓ.ም መሞቱ ይታወሳል። ከ3 ሚሊዮን 500 ሺህ ብር በላይ የዋጋ ግምት ያለው ተሽከርካሪ በጨረታ አሸንፎ የወሰደው ግለሰብ ያቀረበው ሰነድ ሲረጋገጥ ሐሰተኛ ሆኖ በመገኘቱ በቁጥጥር ስር ውሏል አለ የአዲስ አበባ ፖሊስ። ተጠርጣሪው ግለሰብ ወንጀሉን የፈጸመው የኢትዮጵያ መድን ድርጅት ለጨረታ ባቀረባቸው ተሽከርካሪዎች ላይ ተጫራች ሆኖ በመሳተፍ እንደሆነም ተገልጿል። ጥቅምት 15 ቀን 2014 ዓ.ም በተካሄደው በዚሁ ጨረታ ላይ የተሳተፈው ተጠርጣሪው ለማስያዣነት በዳሽን ባንክ ስም የተዘጋጀ ሐሰተኛ ሲፒዮ እንዲሁም ጨረታውን ካሸነፈ በኋላ በኢትዮጵያ ንግድ ባንክ መስቀል ፍላወር ቅርንጫፍ 3 ሚሊዮን 565 ሺህ ብር ገቢ ተደርጓል የሚል ሐሰተኛ ደረሰኝ ለድርጅቱ በማቅረብ የሰሌዳ ቁጥር ኮድ 2B87869 አዲስ አበባ የሆነ ተሽከርካሪ ወስዶ ከአከባቢው መሰወሩን የአዲስ አበባ ፖሊስ ገልጿል። የኢትዮጵያ መድን ድርጅት ሰነድ የማረጋገጥ ሥራ በሚሰራበት ወቅት ጨረታውን አሸንፎ ተሽከርካሪውን የወሰደው ግለሰብ ያቀረበውን ሰነድ ትክክለኛነት ተጠራጥሮ ለፖሊስ ካመለከተ በኋላ ፖሊስ ባደረገው ክትትል ግለሰቡን ከነ ተሽከርካሪው በቁጥጥር ስር በመዋልና የሰነዱን ሐሰተኛነት በማረጋገጥ በሕግ አግባብ ተጠያቂ እንዲሆን እየተሰራ ይገኛል ሲል ነው የአዲስ አበባ ፖሊስ ያስታወቀው። ተቋማት በተለያዩ ምክንያቶች የሚቀርቡላቸውን ገንዘብን ተከተው የሚሰሩና ከገንዘብ ጋር ግንኙነት ያላቸው ሌሎች ሰነዶች አስቀድሞ በማረጋገጥ ሊፈጸምባቸው ከሚችል ወንጀል ራሳቸውን ሊከላከሉ ይገባል ሲል ፖሊስ መልእክቱን አስተላልፏል። በሐዋሳ ከተማ የአራት አመት ጻድ ልጅን አስገድዶ የደፈረው ግለሰብ የ14 አመት እስር ተፈረደበት ተባለ። በሐዋሳ ከተማ ሐዌላ ቱላ ክፍለ ከተማ በተለምዶ ዳቱ ተብሎ በሚጠራው ቀበሌ የአራት አመት ህፃን ልጅን አስገድዶ የደፈረው ግለሰብ በእስራት ተቀጥቷል። ወንጀሉን የፈጸመው የ40 አመት ጎልማሳ ጥቅምት 9 ቀን 2015 ዓመተ ምህረት ልዩ ስፍራው ጣማማ ጋሻ በሚባል ቦታ ተበዳይ ህፃን በመጫወት ላይ ሳለች ሱቅ ለመላክና ከዚያ በኋላ ስኳር ሰጥሻለሁ ብሎ በማታለል ወንጀሉን መፈጸሙ ተገልጿል። የሐዋሳ ከተማ የመጀመሪያ ደረጃ ፍርድ ቤት በተከሳሹ ላይ የቀረበውን ክስ ተመልክቶ ህዳር 16 ቀን 2015 ዓመተ ምህረት በዋለው ችሎት ተከሳሹን ጥፋተኛ በማለት በ14 አመት እስራት እንዲቀጣ ውሳኔ አሳልፏል የሚለው የከተማው ፖሊስ ኮሚሽን መረጃ ነው።
የህፃናት አድን ድርጅት ሰባዊ እርዳታ የጫኑ ተሽከርካሪዎች ትግራይ መድረሱን ድርጅቱ አሳውቋል። የህፃናት አድን ድርጅት ይፋ ባደረገው መረጃ መሰረት የሰላም ስምምነቱ ከተፈረመ ወዲህ የመጀመሪያ ዙር የሰባዊ እርዳታን በአምስት ከባድ የጭነት ተሽከርካሪዎች ወደ ትግራይ አጓጉዟል። ህፃናት በዚህ ግጭት ክፉኛ ተጎድተዋል፣ አፋጣኝ እርዳታም ሊያገኙ ይገባል ያሉት በኢትዮጵያ የድርጅቱ ኃላፊ ዣቪር ጁቤር ተጨማሪ ምግብና ሌሎች የእርዳታ ቁሳቁስ የጫኑ ተጨማሪ 9 ተሽከርካሪዎች በመንገድ ላይ መሆናቸውን ገልጸዋል። የህፃናት አድን ድርጅት በሰሜን ኢትዮጵያ ከተከሰተው ግጭት ጋር ተያይዞ በአፋርና አማራ ክልሎች ለችግር ለተጋለጡ ህፃናትና ቤተሰቦቻቸው ተመሳሳይና ያልተቋረጠ ድጋፍ እያደረኩኝ ነው ሲል መግለጹን ቲክቫ ኢትዮጵያ ዘግቧል። በደቡብ ወሎ ዞን የሚገኘው ብርቅዬ የምኒልክ ድኩላ ቁጥሩ እየጨመረ ይገኛል ተባለ። በደቡብ ወሎ ዞን በቦረና ሳይንት ወረህመኑ ብሔራዊ ፓርክ የሚገኘው ብርቅዬ የምኒልክ ድኩላ ቁጥሩ ተመናምኖ የነበረ ቢሆንም በአሁኑ ወቅት እየጨመረ እንደሚገኝ በጥናት መረጋገጡን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታውቋል። በቦረና ሳይንት ወረህመኑ ብሔራዊ ፓርክ ከሌሎች ብሔራዊ ፓርኮች በተሻለ መልኩ የምኒልክ ድኩላ በቆጠራ ተገኝቷል የሚለው መረጃው ካሁን ቀደም ከፓርኩ ጥበቃና እንክብካቤ ጋር በተያያዘ እንዲሁም ነብር በሚያደርሰው ጉዳት ምክንያት ቁጥሩ ተመናምኖም እንደነበረ ነው የተነገረው። በአሁኑ ወቅት ቁጥሩ ጨምሮ በቦረና ሳይንት ወረህመኑ ብሔራዊ ፓርክ ብቻ ከ450 በላይ ብርቅዬ የምኒልክ ድኩላ እንደሚገኝ በጥናት ተረጋግጧል ሲሉ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ የሆኑት አቶ መስፍን መኮንን ተናግረዋል። በየጊዜው ቁጥራ እንደሚካሄድ የተገለጸ ሲሆን በአሁኑ ቁጥራ ከሌሎች የዱር እንስሳት በተሻለ መልኩ ቁጥሩ ጨምሯል ነው ያሉት። ለፓርኩ የሚደረገው ጥበቃና እንክብካቤ ከጊዜ ወደ ጊዜ እየተሻሻለ መምጣቱና የህብረተሰቡ የግንዛቤ ማደግ ለቁጥሩ መጨመር ትልቅ አስተዋጽኦ አድርጓል ባይ ናቸው አቶ መስፍን ብስራት ራዲዮን የዘገበው። ሐሰተኛ አርማና የንግድ ምልክትን ተጠቅመው የጥራት ደረጃው ያልተረጋገጠ የቤት ክዳን ቆርቆሮ ለገበያ ሊያውሉ የነበሩ 8 ተጠርጣሪዎች በቁጥጥር ስር ዋሉ ተባለ። ለመኖሪያ በተከራዩበት ግቢ ውስጥ በሐሰተኛ አርማና የንግድ ምልክት ተጠቅመው የጥራት ደረጃው ያልተረጋገጠ የቤት ክዳን ቆርቆሮ ለገበያ ሊያውሉ የነበሩ 8 ተጠርጣሪዎች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ግለሰቦቹ በቁጥጥር ስር ያሉት በአዲስ ከተማ ክፍለ ከተማ ወረዳ 5 ልዩ ቦታው ታይዋን እየተባለ በሚጠራው አካባቢ ነው ተብሏል። ተጠርጣሪዎቹ ለመኖሪያ ብለው በተከራዩት ሙሉ ግቢ ውስጥ ምንም አይነት ህጋዊ ፈቃድ ሳይኖራቸውና ሐሰተኛ አርማና የንግድ ምልክት ተጠቅመው የሚመለከተው አካል የጥራት ደረጃውን ባላረጋገጠበት ሁኔታ 32 ጌጅ የሚል ሐሰተኛ ምልክት ያረፈባቸው 1810 እንዲሁም ምንም አይነት ምልክት ያላረፈባቸው 147 የቤት ክዳን ቆርቆሮዎችን ለገበያ ሊያቀርቡ ሲዘጋጁ ህብረተሰቡ በሰጠው ጥቆማና ፖሊስ ባደረገው ክትትል በቁጥጥር ስር ውለዋል ነው ያለው ፖሊስ። በተያዙት ግለሰቦች ላይ አስፈላጊው ምርመራ እየተጣራባቸው እንደሚገኝና በአቋራጭ ለመበልጸግ አስበው ህገወጥ ተግባራት የሚፈጽሙ አካላትንም ከህብረተሰቡ ጋር በመቀናጀት በቁጥጥር ስር የመዋሉ ስራ ተጠናክሮ እንደሚቀጥል የአዲስ አበባ ፖሊስ ገልጿል። በተጨማሪም ቤት የሚያከራዩ ግለሰቦች ለማንና ለምን አገልግሎት እንደሚያከራዩ በማረጋገጥ ወንጀልን አስቀድሞ ለመከላከል የሚደረገውን ጥረት እንዲደግፉም ጥሪውን አቅርቧል ተብሏል። በአማራ ክልል 3 አዳሪ ትምህርት ቤቶችን ለመገንባት የሚያስችል ዝግጅት ተጠናቋል ተባለ። በአማራ ክልል በበጀት ዓመቱ 3 አዳሪ ትምህርት ቤቶችን ለመገንባት የሚያስችል ዝግጅት ተጠናቋል ያለው የክልሉ ትምህርት ቢሮ ነው። የአማራ ብሔራዊ ክልላዊ መንግስት ምክር ቤት 6ኛ ዙር 2ኛ ዓመት የሥራ ዘመን 4ኛ መደበኛ ጉባኤውን በባህር ዳር ከተማ በማካሄድ ላይ ይገኛል። በጉባኤው ላይም የክልሉን ትምህርት ቢሮ የ2015 የትምህርት ዘመን የመጀመሪያ ሩብ ዓመት የሥራ አፈጻጸም ሪፖርት ተደምጧል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ የቢሮውን የሩብ ዓመት አፈጻጸም ለምክር ቤቱ ሲያቀርቡ በክልሉ ለ3ኛ ዙር ተከፍቶ የነበረው ጦርነትና ወረራም በመማር ማስተማር ስርዓቱና በትምህርት ተቋማት ላይ አሉታዊ ተጽዕኖ ፈጥሮ ማለፉን ተናግረዋል። በጦርነቱ 542 ትምህርት ቤቶች ሙሉ በሙሉና በከፊል ጉዳት ደርሶባቸዋል ያሉት ኃላፊው ጉዳቱን ለማካካስ የተጠናከረ ጥረት መደረጉን ገልጸዋል። ከጉዳቱ ሙሉ በሙሉ ለማገገም አሁንም የተጠናከረ ድጋፍ ያስፈልጋል ሲሉም አክለዋል። ክልሉ በጦርነት ውስጥም ሆኖ ለትምህርት ስራው የተለየ ትኩረት በመስጠት አበረታች ውጤት ተመዝግቧል ባይ ናቸው። ዶክተር ማተብ 11 ትምህርት ቤቶች በአዲስ ተሰርተው ለአገልግሎት ውለዋል፣ በርካታ ጥገናም የተደረገላቸው ትምህርት ቤቶች አሉም ሲሉ ጠቅሰዋል።
በበጀት አመቱ 3 አዳሪ ትምህርት ቤቶችን ለመገንባት የሚያስችል ዝግጅት ተጠናቋል ሲሉ ማላፊው በሪፖርታቸው ተክሰዋል። የ2015 የትምህርት ዘመን በንቅናቄ ተጀምሯል ያሉት ኃላፊውም የአንድ ጀምበር የተማሪዎች ምዝገባም የአዲሱ ስርዓተ ትምህርት ተውቀና የትምህርት ማስጀመሪያ ቅድመ ዝግጅቶች ትኩረት ተሰጥቶባቸው ተሰርቷል ያሉት የ12ኛ ክፍል አገር አቀፍ ፈተና በተሳካ ሁኔታ እንዲካሄድ በቂ ቅድመ ዝግጅት ተደርጎ ነበር ያሉት ኃላፊው ውስን ክፍተቶች ቢኖሩም በተሳካ ሁኔታ ተጠናቋል ሲሉ መናገራቸው ተዘግቧል። የክልሉ ትምህርት ቢሮ የትምህርት ዘመኑን በንቅናቄ ጀምሮ አመቱን በሚዘልቅ ንቅናቄ ይቋጫል ይላሉ ኃላፊው። የትምህርት ጥራትን ማረጋገጥ፣ የትምህርት ግብዓቶችን ማሟላትና ለትምህርት ባለድርሻ አካላት በአዲሱ ስርዓተ ትምህርት ላይ ግንዛቤ መፍጠር የቀጣይ ጊዜ የትኩረት አቅጣጫዎች ናቸው ሲሉ ተናግረዋል። አካታች የትምህርት ስርዓት መገንባት፣ ዲጂታል የትምህርት ስርዓት መፍጠርና የገበያውን ፍላጎት መሰረት ያደረገ የትምህርት ስርዓት ማስፈን ትኩረት ይሰጣቸዋል ሲሉ የቢሮ ኃላፊ መናገራቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። 17ኛው ዓለም አቀፍ የበይነመረብ አስተዳደር ጉባኤ ከዛሬ ጀምሮ በአዲስ አበባ ይካሄዳል። 17ኛው ዓለም አቀፍ የበይነመረብ አስተዳደር ጉባኤ ከዛሬ ህዳር 19 ቀን 2015 ዓ.ም ተመረጥ ጀምሮ በአዲስ አበባ የአፍሪካ ኢኮኖሚ ኮሚሽን አዳራሽ ይካሄዳል ተብሏል። በጉባኤው ለመሳተፍም የተመድ ከፍተኛ የሥራ ኃላፊዎች፣ የተለያዩ ሀገራት ሚኒስትሮች፣ ዓለም አቀፍ ድርጅቶች፣ የግሉ ዘርፍ ተዋናዮች እንዲሁም የአካዳሚክሱ ዘርፍ ተወካዮች ወደ አዲስ አበባ በመግባት ላይ እንደሚገኙ ተገልጿል። ከ2500 በላይ ተሳታፊዎች ይገኙበታል ተብሎም ነው የሚጠበቀው። የማይበገር ኢንተርኔት ለዘላቂና እኩል የጋራ ተስፋ በሚል መሪ ቃል በኢትዮጵያ አዘጋጅነት የሚካሄደው ይህ ጉባኤ ለአምስት ተከታታይ ቀናት ይቀጥላል። በእነዚህም ቀናት ከኢንተርኔት እድሎችና ተግዳሮቶች ጋር በተያያዙ ጉዳዮች ላይ ውይይት ይደረጋል። በተጨማሪም ሁሉንም በኢንተርኔት ማገናኘትና ሰብአዊ መብቶችን ማስጠበቅ፣ ደረጃን መቆጣጠርና ግላዊነትን መጠበቅ፣ ደህንነትንና ተጠያቂነትን ማስፈን፣ የተራቀቁ የቴክኖሎጂ ውጤቶችን ተደራሽነት ማስፋትና የኢንተርኔት መከፋፈልን ማስቀረት የሚሉትን ሀሳቦች በመድረኩ የሚነሱ ዋና ዋና ጉዳዮች እንደሚሆኑም ይጠበቃል። ይህ ዓለም አቀፍ የበይነመረብ አስተዳደር ጉባኤ የኢትዮጵያንና የአፍሪካን ተሰሚነት ለማሳደግ ብሎም ዓለም አቀፍ ተሰሰር ለመፍጠር የሚያገዝ እንደሆነ ተገልጿል። የሀገሪቱን የዲጂታል ኢኮኖሚ መገንባትና የዜጎች በዲጂታል ኢኮኖሚ ልማት ውስጥ ፍትሐዊ ተጠቃሚነትን ማረጋገጥ የጉባኤው ዋና ዓላማ መሆኑም ተነግሯል። የኤርትራ ጦር በትግራይ ክልል ንጹሃን ላይ የሚፈጽመው ግድያ ቀጥሏል አሉ የተህነጉ ቃል አቀባይ ጌታቸው ረዳ። የተህነጉ ቃል አቀባይ ጌታቸው ረዳ ትላንት ምሽት ሲገልጹ በኢትዮጵያ መሬት ላይ የሚገኘው የኤርትራ ጦር በንጹሃን ላይ የሚፈጽመው ግድያ ቀጥሏል ብለዋል። አቶ ጌታቸው በትዊተር ገጻቸው ላይ ባሰፈሩት ማስታወሻ የኤርትራ ጦር በህፃናትና ሴቶች ላይ ከፈጸመው ግድያ በተጨማሪ ንብረት እያወደመ እየዘረፈም ይገኛል ነው ያሉት። ቃል አቀባዩ አክለውም የኢሳያስ አፈወርቂ ጦር በመንግስትና በትህነግ መካከል ስለተፈረመው የሰላም ሰነድ ደንታ ቢስ ነው ያሉ ሲሆን የፌዴራል መንግስት ሰዎች ለንጹሃን ጥበቃ በማድረግ ረገድ እንዲሁም ከፌዴራል መንግስት ጦር ውጭ ያሉ ኃይሎችን ያስወጣሉ ወይ የሚለው አሁንም ጥያቄ ነው ሲሉ አንስተዋል። በስምምነቱ መሰረት ይህን ያደርጋሉ ብለን እንጠብቃለን የሚሉት አቶ ጌታቸው ዓለም አቀፉ ማህበረሰብም ግፊት ያድርግ ሲሉ ጥሪ አቅርበዋል። የተህነጉ ቃል አቀባይ ጌታቸው ረዳም የኤርትራ ጦር በንጹሃን ላይ ፈጽሞታል ላሉት ግድያ የአስመራውም ሆነ የአዲስ አበባው መንግስት ምንም ምላሽ አልሰጡም። የኢትዮጵያ ቀይ መስቀል ማህበር ለትግራይ ክልል ሰብአዊ ድጋፍ የሚሆን ከ10.5 ሚሊዮን ብር በላይ የሚያወጣ የምግብ እህልና ቁሳቁስ ድጋፍ አድርጓል ተብሏል። በዛሬው ዕለት ሰብአዊ ድጋፉን የጫኑት ከባድ ተሽከርካሪዎች ወደ ክልሉ ጉዞ ጀምሯል ተብሏል። በዚህም 1500 ኩንታል የስንዴ ዱቄት፣ 6000 ሊትር ዘይት፣ 150 ኩንታል ባቄላ ወደ ስፍራው እንደተጓጓዘ ተገልጿል። ድጋፉ ከዴንማርክ ቀይ መስቀል በተገኘ ገንዘብ በሁለት ዙር ተደርጓል ነው የተባለውም ለተለያዩ ችግሮች ለተጋለጡ የትግራይ ክልል አፋጣኝ ምላሽ ለመስጠት ያለመ እንደሆነም ተዘግቧል። ማህበሩ በሰው ሰራሽና በተፈጥሮ ጉዳት ለደረሰባቸው የማህበረሰብ ክፍሎች የሚደረገው ሰብአዊ ድጋፍ ቀጣይነት እንዲኖረው ከሚመለከታቸው አካላት ጋር በቅንጅት እየሰራ ይገኛል ሲል የኢትዮጵያ ቀይ መስቀል ማህበር በማህበራዊ ትስስር ገጹ ላይ አስነብቧል። የተመድ ዋና ጸሐፊ ወደ አዲስ አበባ ሊመጡ ነው ተባለ። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ወደ አዲስ አበባ ሊያቀኑ ነው የሚሉ መረጃዎች ተሰምተዋል። አፍሪካ ኢንተለጀንስ እንዳስነበበውም የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ወደ አዲስ አበባ ሊያቀኑ ነው ብሏል። አንቶኒዮ ጉቴሬዝ ወደ ኢትዮጵያ በሚያደርጉት ጉዞ ለቀናት ይቆያሉ ያለው ዘገባውም ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩም አስነብቧል። ፋኖ ወደ ወለጋ ገባ በሚል የኦሮሞ ፖለቲከኞች የሚያራግቡት አጀንዳ በኦሮሞ ታጣቂዎች ለሚፈጸመው ወንጀል ሽፋን ነው ተባለ።
كامارا كلل ودورو ميا كلل يميقبو هايلوش بورو مهزب لاي تقاتي يفتصمونو بميل بورو مو بوليتكنيو چننا مهوران زند يمير راقبو أجندا فتصوم حاستنا يراسن تفات لما دبك يتشرب سيرانو سيلوم يمسراق واللقانا يهورو قدرو اللقازون تولا جوشمن ناقراتشون يامارا دمز يتسنيو يبين مرم مقنانيا بزوهان زقبوال የኦሮሞ ፌደራላዊ ኮንግረስ ፓርቲ ወይን ሞፊኮን ጨምሮ ለኦሮሞ ህዝብነት ታገላለን የሚሉ ሚዲያዎችና አክቲቪስቶች ከቅርብ ጊዜ ወዲህ ያባይን በረሃ አቆራርጠው ከአማራ ክልል ወደ ኦሮሚያ ክልል የሚገቡ ኃይሎች በኦሮሞ ህዝብ ላይ ጥቃት እየፈጸሙ ነው በሚል የሐሰት ፕሮፖጋንዳን ያሰራጩ ይገኛሉ። ከዚህም አልፎ ህዝብን ከህዝብ ለማጋጨት በማሰብ ሁሉም የኦሮሞ ተወላጅ በአካባቢው የሚገኙ የአማራ ተወላጆች ላይ ጥቃት እንዲከፍት በሰፊው ቅስቀሳ ያደረጉ መሆናቸው ተገልጿል። በመስራቅ ወለጋና በሆሮ ጉድሮ ወለጋ ዞን ስር በሚገኙ የተለያዩ ወረዳዎች ተወልደው ያደጉ አማራዎች እነ ፕሮፌሰር መረራ ጉዲና አቶ ጆዋር መሐመድና አቶ በቀለ ገርባን በአማራርነት ላይ ያስቀመጡ ኦፊኮ እንዲሁም ሌሎች የኦሮሞ ፖለቲካ ድርጅቶች ከነሱም በተጨማሪ እንደ ኦሮሚያ ሚዲያ ኔትወርክ ያሉ መገናኛ ብዙሃንም ሆኑ ሌሎች ለኦሮሞ ቆመናል የሚሉ አክቲቪስቶች የሚያሰራጩት አጀንዳ ፍጹም ከእውነት የራቀ መሆኑን አረጋግጠዋል። የወለጋ አካባቢ ተወላጆቹ አክለውም እነዚህ ቡድኖች የአማራ ህዝብን እልቂት ለመታደግ ምንም አይነት ተጨማሪ ኃይል ባልገባበት ሁኔታ ከእውነት የራቀ አጀንዳ ማራገባቸው የራስን ጥፋት ለመደበቅ የተሸረበ ሴራ ነው ሲሉ ገልጸዋል። ከሌላ ኃይል መጥቷል የሚባለው ውሸት ነው። ምንም ነገር ካለ የምታይ ነገር አይደለም። ሁሉ የሚገኝ ነገር ነው። ኃይል የሚታይ ነገር ነው። ምንም ነገር ስለሌለ ማለት ነው። እንጂ ከውጭ የመጣ ኃይል ቢኖርለትማ መቼው ለህዝብ ይሞት ነበረ ወይና አንድ ላይ ሙላው በህዝብ እየተላለቀ ይተላለቅ ነበረ። ለኦሮሞ ህዝብ ቆመናል የሚሉ አካላት መነሻቸውን ከአማራ ክልል ያደረጉ ፋኖች ወደ ኦሮሚያ ክልል ዘልቀው በመግባት ጥቃት እየፈጸሙ ነው በሚል የሚያራግቡት መሰረተ ቢስና ከእውነት የራቀ አጀንዳ መሆኑን አስረግጠው የሚገልጹት እነዚህ በወለጋ ተወልደው አድገው እዚያው የሚኖሩት አማራዎች ጽንፈኞቹ ፋኖ በሚል የሚጠሯቸው ከአፍ እስከ ደገፉ ዘመናዊ መሳሪያ ከታጠቀው በተለምዶ ኦነግ ሸኔ ከሚባለው ቡድን ጋር ዝም ብለን አንጨፈጨፍም በማለት በባዶ እጃቸው የሚጋጠሙ ወይንም የሚታገሉ የወለጋ የአማራ ተወላጆች መሆናቸውን አንስተዋል። ማንንም ከውጭ የመጣ ማንንም አማራ የሚባል ነገር የመጣ የለም። መንግስት ገብቶ በትክክለኛው መንገድ ገብቶ ቢያይ ከአማራ ክልል ወይ ተወሎ ይመጡ የሚዋጋ ካለ ወይ ተጎጃም ተጎንደር መጡ የሚዋጋ ካለ ዘውኩ ይገኛል በይፋ ባይነ ባይነ ማለት ነው። ስለዚህ ከየትም የመጣ ሰው የለም። ከየመጣ ኃይል ማንንም የለም። ባሸባሪው የኦሮሞ ጽንፈኛ ታጣቂ ቡድንና በደጋፊዎቹ የጸረ አማራ ማጥቃት ዘመቻ ምክንያት በርካቶች በመፈናቀላቸውና የተገደሉትም በሺዎች የሚቆጠሩ በመሆናቸው አሁን በአካባቢው የቀሩት አማራዎች በህይወት ለመቆየት የሞት ሽረት ትግል እያደረጉ እንደሚገኝም ተገልጿል።